በተለያዩ የሀገሪቱ አካባቢዎች የሚገኙ አርሶ አደሮች የማዳበሪያ ዋጋ መናርና የአቅርቦት ውስንነት በግብርና ስራቸው ላይ ችግር ስለመፍጠሩ ለኢትዮጵያ ቴሌቪዥን ተናግረዋል። አስተያየታቸውን በስልክ አድርሰውናል። ተከታትለን እንመለሳለን። የማዳበሪያ ዋጋ በጣም በአካባቢያችን እያስቸግርን ነው። ከአምነው በጥፉን የጨመረው ይሄ ደግሞ ገበሬውን አዝምሮ ለማጨድ ምናምን እየተቸገረ ስለሆነ ለዚህም መፍትሄ እንዲሰጥለት እና ህብረተሰቡ በጣም በችግር ላይ ነው ያለ። አንድ ኩንታል ዘንድሮ ያው እጥፍ ሊጨምር ነው፣ 4300 ብር ገብቷል። በጣም አሁን ችግር ላይ ነው ማህበረሰቡ። እንዴት በ4200 ብር 300 ብር ገዝቶ አንድ ማዳበሪያ ለመግዛት በጣም ተቸግሯል። በአሁኑ ሰዓት የማዳበሪያ ዋጋ በጣም ኑሯል። አቅርቦቱ ላይ በጣም ችግር እንዳለ ነው። 4375 ብር ነው የሚባለው ጋፕ የአፈር ማዳበሪያ ማለት አምና ጥሩ ደረጃ ላይ ነበረ። አሁን ግን በጣም በቃ የአሁኑ ሰዓት ላይ ያለው በአሁኑ ሰዓት እንደዚህ የሆነው ቀጣይ ምን ይገጥመናል የሚል ስጋት አለን። በቃ የማቃመስ ስራ ነው ወይ የሚሰራው? ቅድመ ዝግጅት መጀመሪያ ኮምፖስት ምናምን ትምህርት ባልተሰጠበት አሁን በበልግ እንደዚህ ሆኗል። መኸር ላይ ደግሞ ከባድ ክስተት እንዳይኖር መንግስት ምርታማነታችን እንዳይቀንስ ማዳበሪያ እጥረት እንዳይኖር ባለበት ተፈላልጎም ቢሆን ከምንም ብሎ ምክንያቱም ካልበላን መኖር ስለማንችል ማለት ነው። መሬት ጾም ማደር የሌለበት ነገር ስለሆነ ማለት ነው። አንድ መሬት ማግኘት ያለባትን ግብዓት አግኝተ ሀገራችንን መለወጥ እስካለባት ድረስ መንግስትም ደግሞ በዚህ ልክ ሰርቶ አስቦ ይህ ነገር ሊቀርፍልን ይገባል። ማዳበሪያ የግብዓት ጉዳይ በጣም አሳሳቢ ነው። ምክንያቱም የገበሬ ሁሌም በቃ በዚህ ስለሚተዳደር ምንም አማራጭ የለውም። በቆሎም ቢባል ጤፍም ቢባል ዳጉሳም ቢባል የተለያዩ አዝርቶችን ገብስ ቢባል የተለያዩ አዝርቶችን ኑግ ቢባል በሱ ስለሚጠቀም ዋጋው አምና 1800 ነበር የከረመው። ዘንዶ ግን የጥፍ ጥፍ ጨምሮ 4500 ነው እኛ አካባቢ የሚሸጠው። ያው ጨምሮብናል በጥፉ። ስለዚህ እንዴት በምን ይተዳደር ነው? አርሶ አደር ካልኖረ ደግሞ ሌላው የመንግስት ሰራተኛ ከየተለያዩ የከተማ ነዋሪዎች ምንም አይተዳደርም። አምና መካዝኖች ሁሉ ሞልቶ ነበር። ዘንዶ ግን በገበሬ ላይ በጣም ብዙ ተጭኖ ተደርጓል። የምንለው በቃ ለአርሶ አደሩ ለተለያዩ ነገሮች በቃ መንግስት ድጎማ ቢያደርግለት፣ አስተያየት ዋጋ ቢቀንስልን። ማዳበሪያ በጣም ዘንድሮ ከሚገባ በላይ ዋጋ በጣም ንረት አለ። አምና ወደ 1700 ኩንታል የሚገዛውን አሁን ወደ 4000 በላይ ሆኗል። ህብረተሰቡ በጣም ስጋት ላይ ነው ያለው። ህብረተሰቡ ደግሞ በማዳበሪያ ጥቅሙ በጣም እየተጠቀመ ምርታማነቱን በጣም እያሳየ ነበር። በጣም አሁን ስጋት ውስጥ ነው ያለው። አቅርቦቱም እስከዚህ ያልቀረበ አቅርቦቱ እንኳን ቢቀርብ እንኳን በዋጋው ንረት ህብረተሰቡ የሚጠቀምበት አይመስለኝም። ስጋት ላይ ነው ያለው ከሚገባው በላይ ማለት ነው። በቃ እንዴት አድርገን ነው የምንዘራው? መሬታችንን አስለምደናል። አሁን ማዳበሪያ ቢቀር ያው ምርታችን በጣም እንደሚቀንስ በጣም ስጋት ላይ ነው ህብረተሰቡ ያለው በእኛ አካባቢ ያለው። የተወደዳችሁ፣ በዚህ ጉዳይ ላይ የግብርና ሚኒስቴር ምላሽ እንዲሰጠን ያደረግነው ተደጋጋሚ ጥረት አልተሳካም። ከሚኒስቴር መስሪያ ቤቱ ምላሽ እንዳገኘን ይዘን የምንቀርብ ይሆናል።